የኢትዮጵያ ልጆች ቴሌቪዥንን አሁኑ ሰብስክራይብ ያድርጉት ልጆች እየእንዴት ናችው ዛሬ ደግሞ ሌላ ግሩም ተረት ትምህርት የሚሰጥ ይጀላችሁ መጥቻለሁ ልብ ብላችሁ አዳምጡ ታዲያ ስለ ችኩሉ ጥንቸል ነው የምነግራችሁ ምን አልኳችሁ ችኩሉ ጥንቸል በእርግጥ ልጆች በህይወት ውስጥ በትምህርት ውስጥ በስራ ዓለም ውስጥ ፈጠን ማለት ቀልጣፍ ማለት መልካም ነገር ነው ጎበዞች ፈጣኖች ንቆች ቀልጣፎች ይባላሉ ይሁንና ታዲያ ምን ተይዞ ጉዞ እንደሚባለው ሳይዘጋጁ በደንብ ሳያስቡ ሳያጣሩ ለሁሉ ነገር መቸኮል ደግሞ የኋላ የኋላ ብዙ ዋጋ ያስከፍላል ማለት ነው እናም ዛሬ የምነግራችሁ በአንድ የማንጎ ዛፍ ስር ቤቱን ሰርቶ ይኖር ስለነበረ አያጥንቸል ይሆናል ይህ አያጥንቸል እንዲያው ብዙ ጊዜ በማንጎ ዛፍ ስር ነበር መኖሪያው ታዲያ ሲኖር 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 ይቆይና ከለታት በአንድ ቀን ኃይለኛ ነፋስ በአካባቢው ይነሳል ንፋሱ ሲነፍስ ንፋሱ ሲበረታ ጥንቸሉ ተጨነቀ ብቻ ዛሬ ምን ማአት የመጣብኝ አለና ፈጠን ብሎ ለመደበቅ አሰበ ከዛ አያ ጥንቸል ወደ ጉድጓድ ገባ በዚህ ጊዜ የገርማቸዋል ልጆች አንድ ትልቅ የማንጎ ፍሬ በጥንቸሉ መኖሪያ ጎሬ ላይ ዋ አብሎ ወደቀ ይህን ጥንቸሉ ያንን ከፍተኛ ድምፅ ስለሰማ ደነገጠ ውይ ዛሬ አለቀልኝ! ዛሬ ያለቃልኝ አረ እንዲያው እንዲያው መትረፌንም እንጃ በሰማው ድምፅ ተደናግጦ ከጉድጓዱ እየጩኸ ወጣ ነገሩ ሁሉ በቅጦም ሳያጠራ አረ ጎበዝ አረ ጎበዝ አረ ጎበዝ እንፍጠን አረ ፈጠንበሉ በሉ አረ ከአካባቢ ራቁ ሰማዩ እየወደቀ ነው አረ ሰማዩ እየወደቀ ነው እያለ አህያ ጥንቸን እግር ያውጭም ብሎ ሲፈረጥጥ አረጎበዝ መላምቱ ፈጠንበሩ አልሰማንም እንዳትሉ ሰማዩ እየወደቀ ነው አረ ሰማዩ እየወደቀ ነው እያለ በፍርሃት እየጮኸ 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 ሲሮጥ መንገድ ላይ የተመለከተው ተኩላ እንዲ አረ ስቲ ተረጋጋ ምን ሆነሃል ምንድነው ለምንድነው ስምትሮጣው ለምንድነው የምትጮኸው ሲለው ጊዜ እንዴ አትሰማም እንዴ ሰማዩ እየወደቀ እኮ ነው አረ ጥንቸሉ ይሄንንም ምላሽ ሳይጠብቅ ዲ ያለ ሲሄድ አረህ ነገር እውነት ቢሆን ነው ይልና ተኩላም ተደናግጦ አብሮት ተቆትሎ መሮጥ ይጀምራል ከዛ ልጆች ገርማቸዋል ተኩላና ጥንቻል በቃ መንገድ ላይ ላገኙት ሁሉ እንሰሳ አረ ጎበዝ ልናልቅ ነው ሰማይ እየወደቀ ነው አረ ኑኑኑኑ እያሉ መሮጥ ሲጀምሩ እነሱን የተመለከቱት እንስሳቶች እነቀጭኔ እነዝሆን እነ ዝሆን እና ጋዘን እነ ፈረሱ በቃ ምን ብቻ ልጆች ዲዲዲ አንዱ እየሰማ አንዱ አንዱን ሳያጣራ ከዛ የዱር እንስሳዎች ሁሉ ሩጫና ጨዋትን የሰማው አያም በሶ ከዋሻ ወጥቶ ምንድነው ነገሩ ይልና እስቲ ቆይ ተረጋጉ እንዴ አረ ቆይ ተረጋጉ ምንድነው የሚያስሮጣችሁ በዚህ ጊዜ እንሰሳቱ ሁሉ ይላሉ ብቻ ቆይ እስቲ ተረጋጉ አንተ ቀጭሜ ዝሆን እስቲና ና ውዲ እን አንቺ ጥንችል ምንድን ነው ይላሉ ብቻ ከዛ ልጆች ይገርማችኋል የዱር እንስሳቶች ሁሉ በአንድ ላይ እንዲ እንዴ እንዲ አያንበሶ አልሰማህም እንዴ አሉት ምንድን ነው ሲል አንድ ላይ ሆነው ሰማዩ እኮ እየወደቀ ነው ምን አላቸው ሰማዩ እየወደቀ ነው ሰማዩ እየወደቀ ነው ራ ሰማይ ቋይቋ በሉ አለ ለመሆኑ ማን የነገራቸው አላቸው ሁሉም እንሰሳት ጥንቸልናት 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 አያንበሶ አለች ከዛ አያንበሶ እስኪ ነይ ጥንቸል አላት ጥንቸል ሄዳ አያንበሶ ፊት ገጫለች ቆመች ታዲያ የገርማቸኋል ይሄ አንበሳ እንዲሁ መቼም የሚቸኮል አልነበረም ነገር ሳጣራ ምንም ነገር የማያደርግ ቋፍጣና ነበር እና ጎበዙ አንበሳ ይሄ ነገር አላሳምን ሰማይ ታዲያ ሰማይ ከወደቀ እንዴት ነው እንዴት ሰማይ ይወድቃል እንደያለ ግራ ገብቶት እስኪ ናይ አላትና ለመሆኑ ሰማይ ሲወድቅ አይተሻል አላት ከዛ አው ደንግጭ ሰማይ እየወደቀ አይች ምናምን አለች እንግዲያው ሰማይ እየወደቀበትን ቦታ እኒሄድና እንየው አለ አረ አለች ጥንል የለም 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 ሄደን ማየት አለብን አለና ሌሎቹን የዱር እንስሳቶቹን ሁሉ አስከተለና ጥንቸልን በይምሪን እያለ ጥንቸል ሌሎቹን ይዛ ከፊት ከፊት እየሄደች እንግዲህ ጥንቸል ሰማይ ወደቀበት ያለችው ቦታ ደረሱ ከዚያ ልጆች ይገርማችኋል ቢያዩ ምንም የወደቀ ሰማይ ምንም ነገር የለም እንዲያው ወትሮ ሰማዩ ጠርቶ አምሮበት ወዲያ ወዲ ነገሩ እንዴት ነው አለና ምንድነው ነገሩ ሲል እኔ እዚህ ቦታ ነው ሰማይ ሲወድቃለች? አለች ቆይስቲ አሉና ሁሉም እንሰሳት ወደ ማንጎዛፋ አጠገብ ሲደርሱ የማንጎ ፍሬ መሬት ላይ ወድቆ ነው የታዩት አበሳና ሌሎች ሰሶች አሁን ለካ እውነታው ምን እንደሆነ ምን እንደተፈጠረ ተረዱ ለካንስ የማንጎ ፍሬ ጓ አብሎ ሲወርድ አየጥንቸሪት ነገሩንም ሳታጣራ ገና ለገና ይሆናል በሚል ፍራቻ ብቻ በራሷ መንገድ ሄዳ ሰማይ ወደቀ ማለቷ አሳፍሯት እንደምትሆኑ አጣች ከዛ ራሷ ተጸጸተች አያችሁ ልጆች እንግዲህ ምንድን አንድን ነገር በደንብ ሳትመረምሩ መረምሩ ጉዳትና ጥቅሙን ሳታዩ እንዱ ቸኩሎ እንደ ያመጣምጣ ብሎ ተሳስቶ ሌሎችን ማሳሳት ደግ አይደለም አያጥንቸሎም በነገሯ አፍራ ተጸጸተች ላቸዋለሁ እንግዲህ ልጆችዬ የዛሬዋን አስተማሪ ጣፋጭ ታሪክ ጨርሻለሁ በሚቀጥለው ጊዜ ደግሞ እንደዚሁ በምትወዷቸው ቆንጆ ተረቶች እመጣለው እስከዚያው እንደተለመደው ሀገራችሁን የምትወዱ ቤተሰባችሁን የምታከብሩ እርስ በርስ የምትዋደዱ የኢትዮጵያ ልጆች እንድትሆኑ ፈጣሪ እርዳችሁ ልጆች የኢትዮጵያ ልጆች ቴሌቪዥንን አሁኑ ሰብስክራይብ